ተመራማሪዎች በየጊዜው አዲስ ግኝት አገኘን ማለታቸው በተደጋጋሚ ጆሮችን የሚያደምጠው ጉዳይ ነው ሆኖም ተግባራዊ ሆነው የታለመላቸውን ግብ መጥተው የምንሰማቸው ግን ጥቂቶቹ ናቸው አሁን ደግሞ የዓለም ትልቅ እንቆቅልሽ ሆኖ የሰነበተውና እስካሁን ድረስ ብዙ ያለምን ህዝብ በተለይ የአፍሪካን እየጨረሰ ያለው ኤችአይቪ ኤድስን መፈወስ የሚያስችል መላ ማግኘታቸውን እየገለጹ ናቸው በመርፍ የሚሰጠው ይህ መድኃኒት አምስት ሰዎችንም ከቫይረሱ ነፃ ማድረጉን እየተናገሩ ይገኛሉ ተስፋ እንዳጎናጸፋቸውም ጭምር ለሶስት ዓመታት ያህል በስፔን ባር ባርሴሎና ከፍተኛ ምርምር ሲያደርጉ እንደነበር የገለጹት ተመራማሪዎቹ ሁለት መድኃኒቶችን በማዋሃድ በክትባት መልክ የሚሰጠው ህክምና ልክ ካንሰር ህመም በሚታከምበት መንገድ እንደሆነ አስታውቀው በ15 ሰዎች የች አይቪ ታማሚዎች ላይ ተሞክሮ ከእነዚህ ውስጥ አምስቱ ነጻ መሆናቸውን አስረድተዋል እንደ እነሱ ገለጻም ክትባቱ ለፖሊዮ ና መሰል በሽታዎች ከሚሰጠው አይነት የተለየ ሲሆን አዲሱ ግኝት የች አይቪ ቫይረስ በደማቸው ውስጥ ላሉ ህመምተኞች የሚሰጥ ነው ብለዋል የመጀመሪያው የዚህ ምርምር ሀሳብ የነበረው እስካሁን ያለው የች አይቪ ሰራተኞች በየቀኑ የሚወስዱትን ማራዘሚያ በክትባት መልክ አንዴ በመስጠት ለረጅም ጊዜ ምንም መዳን ሳይወስዱ እንዲያቆይ የሚያደርግ ቢሆንም የተገኘው ውጤት ከታሰበው በላይ ሆኖ ሙከራ ከተደረገባቸው አምስቱ ከቫይረሱ ነፃ መሆናቸውን አስረድተዋል ከሁለት መድኃኒቶች የተቀመመ ውህድ በክትባት መልክ የተሰጣቸው ታካሚዎች ውህዱ ወደ ነጭ ደም ሴላቸው በማምራት በኤችይቪ የተጠቃውን የሴል ክፍል ሊያጠፋው ችሏል እንደ ተመራማሪዎቹ ገለጻ 15 ሰዎች ላይ በተደረገ ሙከራና ከፍተኛ ክትትል አስር ሰዎች ላይ ቫይረሱ የጠፋ ቢመስልም ተመልሶ ግን ሊገኝባቸው ችሏል አምስቱ ሰዎች ግን ተጨማሪ ህክምናና ክትትል ሳያስፈልጋቸው እስካሁን ባለው ሁኔታ ከቫይረሱ ነፃ ናቸው የምርምሩ ውጤት እጅግ ተስፋ ሰጪና በትክክለኛ መንገድ ላይ እንዳለን የሚያሳይ ነው ሲሉ ተመራማሪዎቹ ገልጸዋል